نبياتنا صلى الله عليه وسلم بلو بيت ابن الأعصم أجد قمت تسرابات شويلال كزاس يهون النقر سايدرقو يادرقو يمسلات شونا برميلال كعيشة زقب كتب لوندالو دقمو سيتوچون سايقنانيات شو يتقنانيات شو يمسلات شونا برميلال أشي إذن حديث أني عند عند مسلم يتكبل كت اندوانا لما الهيدوات جنديو مسلم لالهونو أكالات بواحي يتككل انيانت اندياس واشو وين من دياس تبابلو منقد مكفتيون البنيان نبيو دقمت كتسرابات عند ابد نقراتوچن يادرقا يمسلو كهونا ويدم ويم يادرقون كالاوك ملكتون ميستلال لفو كراسو عمروه نو عيدلم سيدان تتانو توتنو منامن بلو اندي اطواشو من قرم مكفتنو ميون بن والله يوم ملا عندما كم مؤاز انشاء الله ميشن عدرقه لو ايكي سمان مئرات وغناتين اه سيون مراجع درسوينيا ايكي سمان مئرات وغناتين انت حسطن عناك بلا متساراتشون حادثاتوش ايا متاش نبي محمد اندزينو يالك نبياتنن سمي يطفاتنو انت اللهان يمت ودي كهونا نبياتنن متاكبر كهونا للجزو ملسن لتسق با الله سمنا متأيكر كومنتو لاي سهتت هاي تشالو يانتن حديث وسدانو نبيوني يتياغوار ليش يتصدب تشالو شوي ميلها السابع لو ياني حديث هاي دلم ياو بخاري حديث نو يتك امتا يعني ببتشون ميالي تشوسوا ياو بخاري حديث نو يتك امتا يعني ببتشون ميالي تشوسوا انجدي بسلمنا حديث وتشالو يتور رادلو تككلن يا نبياوي حديث وتشلمي بالو ኢትዮ ሙስሊምስ ዳት ኔት ዌብሳይት ላይ ተጽፎ መታዩት ምንድነው በሙስሊሞች ዘንድ የሚታመነው ሙስሊሞች የጻፉት እንዲህ ይላል በሙስሊሙ ዓለም ነብያዊ ሐዲሶችን በታማኝነትና በርግጠኝነት በመመዝገብ የታወቁትና ዕውቅና የተሰጣቸው የሚከተሉት ናቸው ስድስቱ የሐዲስ መጻሕፍት ይላል አልቡኻሪ ሙስሊም አቡ ዳውድ አልነሳኢ አልትርሚዚና ኢብኑ ማጃ ሲሆኑ ከነዚህ መጻሕፍት ከመረጃው ትክክለኛነት እውነተኛነትና እርግጠኛነት አንጻር ቡኻሪና ሙስሊም ቀዳሚዎች ናቸው በእነዚህ ሐዲስ መጻሕፍት አብዛኛው ትኩረታቸው ስለ ረሱል የህይወት ገጠመኛቸው ስለአደረጉት ጦርነት ስለስራዎቻቸው ነው እነዚህ ሐዲሳዊ ታሪኮች ትክክለኛ ታሪክ መሆናቸው ሰንሰለቱን በትክክል በጠበቀ ያተራረክ መንገድ ከሰሃቦች መተረካቸው ነው ስለሆነም እነሱ ስለ ረሱል በትክክለኛ የዘገባ ሰንሰለት የዘገቡት እውነተኛ የታሪክ አካል ሆኖ ይመዘገባል በመሆኑም ስለ ትክክለኛነቱ ጥርጣሬ አይገባንም ተብሎ ተጽፏል የሚገርመው ግን እነዚህ ሐዲሳት እስከዛሬ ድረስ አልተተረጎሙም የትኛው ሙስሊም መጻፍት መደብር ጋር ብትሄዱ ብትጠይቁ እንደሌለ ነው ተረዱት ኦንላይን ብትፈልጉ አታገኙ ኡስታዞችንም ብትጠይቁ በፒዲኤፍ እንዲልኩላችሁ ብትጠይቋቸው የለም አልተተረጎሙም ስለ መሐመድ ለመረዳት ስለ ነብያቸው ለመረዳት ሐዲሶቹን ማወቅ ግድ ይላል ለማወቅ ግን መተርጎም አለበት ቢያንስ እስከዛሬ ድረስ አልቡኻሪና ሙስሊም ሁለቱ ዋና ሐዲሶች መተርጎም ነበርባቸው ግን አልተተረጎሙም ለምን የነብያቸውን ጉድ ስለሚያጋልጥ ለዛም ነው ሙአዝ ያማርኛ ትርጉም ባያገኝም ምናልባት አረብኛውንና እንግሊዘኛውን ስለሚረዳ ታሪኩን ተረድቶ እዛ ውስጥ የተጻፉት ነብዩን የሚያዋርዱ ብዙ ነገሮች እንዳሉ ስለተረዳም ነው እንዲህ ልለቻለው ያው ቡኻሪ ሐዲስ ነው የተቀመጠ ያነበበችው ያለችው ሷ ባይሆን እንዳይዋረዱ ምትፈልጉ ከሆነ ይሄንን መጽሐፍ ቀደመጣላለብን ነው ምልፍ ባይሆን እንዳይዋረዱ ምትፈልጉ ከሆነ ይሄንን መጽሐፍ ቀደመጣላለብን ነው ምልፍ ነብዬ ማለት ዮኒ በደም ባዳምጠኝ ነብዬ ማለት እኔ ልጆች አሉ አይደለም ይወለድኳቸው እናት አለኝ ተመወጣት አባት አለ ከነዚህ ሁሉ በላጥናቸው ከራሴ መንፈስ እግዚኦ ከራሴ መንፈስ ይሄ እስልምና ሙስሊም የሆነ ሰው በሙሉ የሚያምነው ነው ዮኒ በደንብ እንድትመነግረው ነገር ገብቶኛል አንዲን አካል ከመንገዳችሁና በልባችሁ አደባባይ ላይ ከመንገሳችሁ በፊት ስለዚህ አካል እውነተኛ ማንነትና ባህሪ ልታውቁ ይገባል በያስባለሁ ካልሆነ ግን አስቀድማችሁ ሁኔታውን ሳታውቁ በልባችሁ አደባባይ ላይ በፍቅር ካነገሳችሁት ስለዚህ ሁኔታውን ብታውቁ እንኳን ከርሱ ነጻ ልትሆኑ ይከብዳችኋል እኔ የሙስሊሞችን ነብይ መሐመድን ከልቤ ወደው ነበር እህም ደግሞ ከልጅነት የጀምሮ ሙስሊም ስለነበርኩ ከቤተሰብ ያገኘሁት እምነት ስለነበረ ስለዚህ ሁኔታኛ መረጃ አልነበረኝም ነገር ግን ቁርአንና ሐዲስን ያነበብኩ በመጣው ቁጥር የሙሐመድን ሁኔታኛ ማንነትና ባህሪ ስለተረዳው በኔ ልብ ውስጥ አደባባይ ሊነገስ የተገባው አካል እንዳልሆነና እምነትን ከሱ መማር እንደማይገባይ ስለተረዳው እስልምና ለቅቄውጥቻለሁ ሀበሻ ሙስሊሞች ግን ነብያቸውን የሚወዱት መሐመድ የሚወደድ ስብእና ኖሮት ሳይሆን ጉዱን የሚያጋልጡ ሐዲሳት ስላልተተረጎሙና እውነተኛ ታሪኩን ሳይረዱ መምህራኖቻቸውና ወላጆቻቸውም እንዲህ ስለሚያሳድጓቸው ነው ተምሏል ምን ኮምፕሊሲ ወጥቶ ታዲያ አባ ወስሩ ለቆይ ዘጠዎች እንኳን ታዲያ ያስተካከሰ አንተ አስተማርተው ልምረድልህ
አንተ አስተማርከው ልብረት አረኑ ማናቢኒቦ ወሱማ ረሱል ረቢ ከነተ ሁረደች ተናያ ረቢ ከየገነዱ ዘለፈተነቁባ ወና አበዱ የሰው እንግዲህ ይሄንን ያለው ረሱል ሰለላሁ ዐለይሂ ወሰለምን ያወገዘበት የተናገረበት የገለጸበት ቋንቋ በጣም ዘግናኝና ከባድ ነው። ይሄን ሁሉ ነገር ካደረገው በኋላ ነው እንግዲህ እንደዚህ ያለ መልኩ ደውሎ ላነጋገረው ሰው ይሄንን የተናገረው። ወዳጅ አንድ ነገር ሊገባ ይገባል። ኦሮሞ ታሪክ ኦሮሞች እንዲሰበሩ እንዲሸነፉ ያደረገው መስጠኛ ወይ ምን ይተው አይደለም እንለው አይደለም ያ ራሱን ይቻለ ኮሎናይዜሽን ነው። ነገር ግን የገዳ ስርዓትን የጣለውና ያጠፋው እስላሙማ ነው ሙስሊምነት ነው የኦቶማን ኢምፓየር ነው ገዳ እንዲጠፋ ያደረገው እሱ ነው። ይራው ቀርቶ ኦሮምኛ ቋንቋ እንትተው የሙስሊም ቋንቋ የአረብ ቋንቋ ነው የሚያስተዋውቁት ነው የሚያስራው። እኔ የተናገርኩት ይሄን ነው በቃ አንድ ሀገር ወይም ህዝብ ነጻነት ለማግኘት ቋንቋውንና ባህሉን ወጉን ሊጠብቅ ግድ ይላል። ይሄን የራሳቸውን እንትተው ያንን እያስተዋውቁ ነው ያለው። የራሳቸውን ኦሮምኛ እንትተው አረብኛ ነው እያስተዋውቁ ነው። ይሄን ነው ያን ያለው ጉዳዩ በጣም ወሳኝና አደገኛ ጉዳይ ነው። ዋኤ ጋፊ ካና ዴቢ አርገቹዳፊ ሪኮመንዴሽን ዮካን ኢንፎርሜሽን ታይትል ኢቶ ካንሲ ይገና ለጣፋ ካና ከጋርቲ የሆነ ነገር ተጣጣ ሙስሊም ወገኖቻችንን በቅንነት መጠየቅ የሚፈልጉ ጥያቄዎች አሉኝ። ጥያቄም እንደሚከተለው ነው። በእስልምና እያንዳንዱ የቁርአን ቃል በጅብሪል አማካኝነት ብቻ ለሙሐመድ እንደወረደ ይታመናል። ያለማቱ ጌታ አላህ አዘ ወጀል በዚህ በቁርአን አያ ላይ ባስቀመጠው መሰረት ተንዚላ ሚመን ኸለቀል አርደ ወሰማዋቲ ልዑላ ኢላ ሰማያትንና ምድርን ከፈጠረ አምላክ ዘንድ ነው ቁርአኑ የተወረደው ነው። እያንዳንዱ ምዕራፍ እያንዳንዱ አንቀጽ 114 ምዕራፎችን ባካተተ መልኩ ከፈጣሪ ዘንድ በተላላኪ በሆነው መልአክ በጅብሪል አማካይነት ወደ ነብዩ መሐመድ የተወረደ ነው። ፊኒሽ ሁሉንም ሱራዎች 114ቱን በሙሉ አላህ በጅብሪል አማካይነት ወደ ነብዩ መሐመድ ያወረደው ሙሉ ቃሉ ነው። 14 ክፍለ ዘመናት ከ43 ዓመታት አስቆጥሮ ህዝብ እየተመረራበት ነው። ፊኒሽ ሙስሊም ወገኖቻችንን በቅንነት መጠየቅ የሚፈልጉ ጥያቄዎች አሉኝ። ጥያቄም የሙሐመድ እውነተኛ ነብይነት በምን ይረጋገጣል? ስለ ነብይነቱ አላህ በቁርአን መስክሮለታል ካላችሁ ያ የአላህ ምስክር የምትሉትም እኮ አሁንም በራሱ በመሐመድ በኩል የተነገረ ቃል ነው። ከአላህ እንደወረደለት አድርጎ የተነገረውም ራሱ መሐመድ ስለሆነ ማለት ነው። እና ስለዚህ ቁርአን ስለ ነብይነቱ እንዴት ምስክር ሆኖ ሊቀርብ ይችላል ነው ጥያቄው? ራሱ ስለ ራሱ ያስመሰከረ እንደሆነ አያስጠረጥርም ወይ? ለምሳሌ የፍቅርሲዝም ሃይማኖት መስራቹ ደምሳሽ ስለ ነብይነቱና ስለ ሃይማኖቱ እውነተኛነት እንዴት የራሱን መጽሐፍ እንደማሰጃ እንዴት እንደሚጠቀም ተመልከቱ። ምድር ራሱ የተፈጠረችው ከሶስት ሰዎች ነው። አው ከቻይና ሁለት ከጥቁር ሁለትና ከሰይ ማስረጃው ቅዱስ ፍቅር መጻፍ ነው። እንደ መንፈስ መላእክቶችና አላህ እግዚአብሔር እያናገሩን የጻፉት ማስረጃው ኢየሱስ ሲጀመር እኛ ጋር ኢየሱስ ሲጀመር ነብይ ነው ሁለት ልጆች አሉት። ከሰይ ማስረጃው ቅዱስ ፍቅር መጻፍ ነው። እንደ መንፈስ መላእክቶችና አላህ እግዚአብሔር እያናገሩን የጻፉት ማስረጃው። እና ስለዚህ የሙሐመድ እውነተኛ ነብይነት ቁርአን ስለ ነብይነቱ እንዴት ምስክር ሆኖ ሊቀርብ ይችላል ነው ጥያቄው? ራሱ ስለ ራሱ ያስመሰከረ ቢሆንስ ካላ እንደወረደለት አድርጎ የተናገረው ራሱ መሐመድ ስለሆነ ማለት ነው። ሌላው እያንዳንዱ የቁርአን ቃል መጀመሪያ በመሐመድ በኩል ብቻ ከተነገረ ደግሞ ስለ አላህም በመሐመድ ከመነገር ውጪ አላህ ራሱን ወይም ኃይሉን ለተከታዮቹ የገለጠበት አጋጣሚ ነበር ወይ? ከነበረም የቱ ጋ ነው ራሱን ወይም ኃይሉን የገለጠው? ለምሳሌ አስቀድሞ የታመነው የመጽሐፍ ቅዱስ አምላክ እግዚአብሔር ስለሱ በብዙ ነቢያትና ሐዋርያት ከመነገሩና ብዙ ተአምራትንም ከማድረጉ በተጨማሪ ራሱም ከሰማይ ድምጹን ለብዙዎች ያስተማበት አጋጣሚዎች ነበሩ። ለምሳሌ ማቴዎስ 17 ቁጥር 5 እንዲሁም ማርቆስ 9:7 መመልከት ይችላልላችሁ። በብሉይ ኪዳንም ለምሳሌ በሙሴ ዘመን እግዚአብሔር ባህርን ከፍሎ ህዝቡን እስከማሻገር ድረስ ኃይሉን ለነብዩ ሙሴ ብቻ ሳይሆን ለህዝቡም ጭምር አሳይቷል። ኃይሉን ለነብዩ ሙሴ ብቻ ሳይሆን ለህዝቡም ጭምር ገልጧል፣ ድምጹንም አሰምቷል። የቁርአኑ አላህ ግን በመሐመድ ብቻ እንዲሁ በአፍ ከመነገር በቀር ማለትም ከንግግር ባለፈ በህዝቡም እንዲታመን ከንግግር ባለፈ በድርጊት ደረጃ ለህዝቡ ምን ያደረገው አሳማኝና ተጨባጭ ነገር ነበር? ከንግግር ባለፈ ያደረገው ተጨባጭ ነገር ወይም ተአምርም ካለ ደግሞ ያ ነገር የሆነው በሰይጣን ላለመሆኑ ምን ማስረጃ አለ? ምክንያቱም መሐመድ ከመወለዱና ራሱ ወረደልኝ ያለው ቁርአን ከመውረዱ በፊት ሰይጣን ሰውን ለማታለል ብዙ አስደናቂ ነገሮችን ማድረግ እንደሚችል አስቀድሞ እንዲህ ተብሎ ተጽፏል። የአመጽ ሰው የሚመጣው በሰይጣን ኃይል አሳሳች ተአምራትንና ምልክቶችን አስደናቂ ነገሮችንም በማድረግ ነው ይላል። አስደናቂ ነገሮችንም በማድረግ ነው። ይህም ድንቅ አይደለም? ሰይጣን ራሱ የብርሃንን መልአክ እንዲመስል ራሱን ይለውጣልና። እንግዲህ እንደዛ ተብሎ ከታመነና ከተጻፈም በኋላ የቁርአኑ አላህ ደግሞ በባህሪው ቀደምት ነቢያትና ሐዋርያት ከመሐመድ አስቀድሞ ከሰበኩት ከእግዚአብሔር ጋር አንድ ካልሆነ ሰይጣን ራሱ የብርሃንን መልአክ እንዲመስል ራሱን ይለውጣልና እንደተባለው ሰይጣን ራሱን በአላህ ስም ለውጦ ላለመምጣቱ ምን አሳማኝ ማስረጃ አለ?